ሰላምና ጤና ለሁላችሁም ለዩትዩብ ቻናል ቤተሰቦቹን ይያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬው ፕሮግራም ላይ ጠቃሚ ሐሳብ አነሳላችኋለሁ። በተለይ ሆድ አካባቢ ቦርጭ የሚያስቸግራችሁ ሰዎች በጣም ኢፌክቲቭ የሆነ ዘለቂታዊ መፍትሄ የሚሰጣችሁ በጣም በአጭር ጊዜ ውስጥ ከፍተኛ ለውጥ መፍጠር የምትችሉበት በጣም ቀላል ማንኛውም ሰው እቤቱ ሊያዘጋጀው የሚችለውን በጣም ውጤታማ መንገድ ነግራችኋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ቻናሉን አዲስ የሆናችሁ ሰዎች እኔ ዶክተር ዳን ይባላለሁ። የስነ አምሮና የስራ ጾታ ኤክስፐርት ነኝ። ቻናሉን ሰብስክራይብ ብታደርጉ ብዙ ይጠቀማሉ። ከጤና ጋር ከስነ አምሮ ጋር በፍቅር ህይወት ውስጥ በትዳር ውስጥ ለሚነሱ ማንኛውም አይነት የጤና ከስነ አምሮ ጋር በተገናኘ በፍቅር ህይወት ውስጥ በትዳር ውስጥ ለሚነሱ ጥያቄዎች ምላሾችን ጠቃሚ መረጃዎችን የምታገኙበት ቻናል ነው። ቻናሉን ሰብስክራይብ በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን እዚህ ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ቪዲዮ ገባለሁ ማለት ነው። በዋነኝነት ቦርጭ አካባቢ ላይ ለሚኖሩ አላስፈላጊ የስብ መጠራቀሞችና ውፍረቶች የመጀመሪያው ምክንያት የሚሆነው ኢንፍላሜሽን ነው። ስለ ኢንፍላሜሽን ከዚህ በፊት በደንብ አውርተናል። በተለይ ኢንፍላሜሽን ብለን የምንጠራው ለምሳሌ በቀላል መንገድ ለማስረዳት ለምሳሌ አንድ ሰው ሰውነቱ በሚጎዳበት ጊዜ በሽታ ሊያመጡ በሚችሉ ህዋሳት ሰውነቱ በሚጠቃበት ጊዜ ኬሚካሎች ከነጭ ደም ሴል ቀጥታ ወደ ደማችንና ወደ ህዋሳችን ይገባሉ። ወደዛ የሚገቡበት ዋነኛ ምክንያት እነዚህ በሽታ የሚያመጡትን ህዋሳት ለመከላከል ነው። ሰውነታችንን ከነዚህ በሽታ ሊያመጡ ከሚችሉ ፓቶጅን ብለን የምንጠራቸው ከነሱ ለመከላከል ቀጥታ ወደ ደማችን ወይም ደግሞ ወደ ህዋሳችን ይገባል። በዚህ ጊዜ ወደ ተጎዳው ሰውነት ክፍል ከፍተኛ የሆነ የደም ዝውውር ይሄዳል። ለምሳሌ ያክል አንድ ሰው ሲቆረጥ እዛ አካባቢ ላይ የሚያብጥበት ዋነኛ ምክንያት እነዚህ ነጭ የደም ሴሎች ቀጥታ ወደ ደማችን ወይም ወደ ህዋሳችን በሚገቡበት ጊዜ፣ ምክንያቱም ከመቆረጥ ጋር ተያይዘው ሊፈጠሩ የሚችሉ ብዙ ሁኔታዎች አሉ። እነሱን ለመከላከል ቁስለት፣ መርቀዝ ብለን የምንጠራቸው ብዙ ሁኔታዎች አሉ። እነሱን ለመከላከል ከነጭ ደም ሴል ኬሚካሎች ወጥተው ወደ ደማችንና ህዋሳታችን በሚገቡበት ጊዜ በዛ ሰዓት ላይ የደም ዝውውር ወደ ተጎዳው ሰውነት ክፍል በከፍተኛ ደረጃ ይሄዳል፣ ከፍ ይላል። ከድሮ ከፍ ያለ የደም ዝውውር ወደ እነዚህ ሰውነት ክፍሎች ይሄዳል። በዛ ጊዜ አሁን መቆረጥን አነሳን እንጂ መቆረጥ ብቻ አይደለም፣ ወይም ደግሞ በምላጭ በሆነ ነገር መቆረጥ ብቻ አይደለም። በየትኛውም አይነት ሁኔታ ውስጥ ነው ከምንመገበው ምግብ አንድ ሰው ተመግቦ ሆዱ ሊያሙ ይችላል። በምንም አይነት ሁኔታ ሰውነታችን ላይ ችግር ሲፈጠር ኢንፍላሜሽን በቀላሉ ይፈጠራል። ለምሳሌ ከምንመገበው ምግብ ኢንፍላሜሽን ሊፈጠር ይችላል። ከዚህ በፊት አውርተናል፣ ከነዚህ ከፍሪ ራዲካል ጋር በተገናኘ በቀላሉ ኢንፍላሜሽን ሊፈጠር ይችላል። በእንደዚህ አይነት ጊዜ የነዚህ ነጭ ደም ሴል ላይ ከነጭ ደም ሴል ኬሚካሎች ወጥተው ወደ ደማችንና ወደ ህዋሳታችን መግባታቸው በሰውነታችን ውስጥ የገቡ አላስፈላጊ ህዋሳት የሚፈጥሩትን ችግር ሰውነታችን ለመከላከል ለሚገቡበት ጊዜ ወደ እነዚህ ሰውነት ክፍል ቀጥታ ለምሳሌ አንድ ሰው አለርጂክ ሲይዘው ሰውነቱ የሚያብጠው የሚቀላው ከኢንፍላሜሽን ጋር ተያይዞ ነው። ወደዛ ሰውነት ክፍል ከፍተኛ የሆነ የደም ዝውውር ስለሚሄድ በዛ ሰዓት ላይ መቅላት፣ በሉት ማበጥ እና የመሳሰሉት ሁኔታዎች ሊፈጠሩ ይችላሉ። ኢንፍላሜሽን ነው በዋነኝነት ቦርጭ አካባቢ ወይም ደግሞ ሆድ አካባቢ ላይ የፋት መጠራቀምን ቦርጭን የሚፈጥረው። ከዛ ጋር ተገናኝቶ በተለይ ይሄ ጂንጀር በከፍተኛ ደረጃ ይሄኛው ኦክሲዳቲቭ ስትረስ ብለን የምንጠራው ኦክሲዳቲቭ ስትረስ ማለት በቀላል አማርኛ በሰውነታችን ውስጥ የሚኖሩ የፍሪ ራዲካል እና የአንቲኦክሲዳንት መጠን አለመጣጣም ማለት ነው። ለምሳሌ በሰውነታችን ውስጥ በቀላሉ ኦክሲዳቲቭ ስትረስ በሚፈጠርበት ጊዜ በጣም በቀላሉ ለተለያዩ ችግሮች እንጋለጣለን። ቢካውስ ኦክሲዳቲቭ ስትረስ ማለት በሰውነታችን ውስጥ የሚኖረው የፍሪ ራዲካል መጠን ከፍ ብሎ ወይም ደግሞ የአንቲኦክሲዳንት መጠን ዝቅ ማለት ነው። በአንቲኦክሲዳንት እና በፍሪ ራዲካል መካከል የሚኖረው መጠን ባላንስ አለመሆን ነው። በዛ ሰዓት ላይ በቀላሉ ሰውነታችን ላይ ከፍሪ ራዲካል ጋር ተያይዘው የሚፈጠሩ ብዙ የጤና ችግሮች አሉ። እነዚህ እንዲፈጠሩ ያደርጋል። የመጀመሪያው ክብደት መጨመር ነው። ክብደት መጨመር፣ ሆድ አካባቢ ላይ አላስፈላጊ ፋቶች መጠራቀም የመሳሰሉ ሁኔታዎች ከኢንፍላሜሽን ጋር ይገናኛሉ። ምክንያቱም ኢንፍላሜሽን እንዲፈጠር ከሚያደርጉ ሁኔታዎች መካከል አንደኛው ኦክሲዳቲቭ ስትረስ ብለን የምንጠራው ነው። ኦክሲዳቲቭ ስትረስ ቅድም አውርተናል ምን ማለት እንደሆነ። ይህን ነገር በቀላሉ ሰውነታችን መቆጣጠር እንዲችል በሰውነታችን ላይ ሊፈጠሩ የሚችሉ ኦክሲዳቲቭ ስትረሶችን በከፍተኛ ደረጃ ይቀንሳል። ጂንጀር ወይም ደግሞ ዝንጅብልን መጠቀም እንዴት መጠቀም አለብን፣ በምን አይነት መንገድ ነው፣ እንዴት ዝንጅብልን በውሃ መልክ አዘጋጅተን መጠቀም እንዳለብን፣ መቀን ምን ያህል ጊዜ መጠቀም እንዳለብን ምናየው ይሆናል። እና በዛ አይነት መንገድ በኋላ በምነግራችሁ መንገድ ዝንጅብልን በምትጠቀሙበት ጊዜ በከፍተኛ ደረጃ ከኢንፍላሜሽን ጋር ተያይዞ ሰውነታችን ሊፈጠሩ የሚችሉ ክብደት መጨመር፣ የትኛውም አይነት ችግሮችን በከፍተኛ ደረጃ ይቀንሳል። ከዛ ባለፈ በከፍተኛ ደረጃ ዝንጅብል
ኮሌስትሮል መጠንን ይቀንሳል። ባድ ኮሌስትሮል ለምንጠራቸውን በከፍተኛ ደረጃ ይቀንሳል። በተለይ ከኮሌስትሮል ጋር ተያይዞ የሚፈጠሩ አርተሪዎች ላይ ቫዝሎች ላይ የሚፈጠሩ ብሎኬጆች ከፍተኛ መሰረታዊ ጤና ችግሮችን ሊፈጥሩ ይችላሉ። እነዚህን ኮንትሮል ማድረግ እንድንችል በሰውነታችን ለሚኖር የባድ ኮሌስትሮል መጠን በከፍተኛ ደረጃ እንዲቀንስና ጤናማ የደም ዝውውር ወደ ሁሉም የሰውነት ክፍል እንዲሄድ ያደርጋል። በነገራችን ላይ በተለይ ደም ግፊት ያለባቸው ሰዎች ዝንጅብልን ስትጠቀሙ ጥንቃቄ ማድረግ ያስፈልጋል። በመሰረቱ ከፍተኛ ደም ግፊት ያለባቸው ሰዎች ዝንጅብልን ባይጠቀሙ ይመከራል። እዚህ ጋር ጥንቃቄ ብታደርጉ መልካም ነው። ከዛ ውጭ ሁለተኛው ለከፍተኛ ክብደት መጨመር ወይም ደግሞ በወርጫ አካባቢ ለሚኖሩ የክብደት መጨመር የመጀመሪያው ሁለተኛው ምክንያት ስትረስ ነው። በተለይ ከዚህ ከጭንቀት ጋር ተያይዞ በቀላሉ በወርጭ የማምጣት ክብደት የመጨመር ሁኔታዎች ይፈጠራሉ። ለምንድን ነው ስትረስ ወይም ደግሞ መጨናነቅ ክብደት እንዲጨምር የሚያደርገው ስንል፣ ስትረስ ተፈጠረ ማለት የኮርቲሶል መጠን ከፍ አለ እያልን ነው። የኮርቲሶል መጠን ከፍ አለ ማለት ሰውነታችን ውስጥ የሚኖር የፋትና የካርቦሃይድሬት ሜታቦሊዝም ከፍ ይላል። ቢኮዝ ሰውነታችን ኢነርጂ ይፈልጋል። የነዚህ ሜታቦሊዝም ኢንሱሊኖች ከፍ ማለት በቀላሉ ሰውነታችን ላይ የሚኖረው የኢንሱሊን መጠን ላይም ችግር ይፈጥራል። በእርግጥ ኢንሱሊን ሪዚስታንስ ላይ ችግር ባይፈጥርም ግን ከዚህ ከብለድ ሱገር ጋር እና ከኢንሱሊን ጋር ተጽዕኖ በመፍጠር ሰውነታችን ላይ ተጨማሪ አፒታይት ብለን ምንጠራ ወይም ደግሞ የምግብ ተጨማሪ ምግብ የመብላት ፍላጎትን በመጨመር በቀን ውስጥ የምትመገቡትን የካሎሪ መጠን ከፍ ሊያደርገው ይችላል። በተለይ ይሄ የካርቦሃይድሬትና የፋት መጠን ሜታቦሊዝምን ስቲሚሌት በማድረግ የፋትና በአማርኛው በእንግሊዝኛው የፋትና የካርቦሃይድሬት ሜታቦሊዝሞችን ስቲሚሌት በማድረግ አክቲቬት በማድረግ በእንደዚህ አይነት ሁኔታዎች በቀላሉ ሰውነታችን ይሄ ለአፒታይት ወይም ደግሞ ምግብ ፍላጎት ላይ የመብላት ፍላጎትን ወደ መጨመር ያስከትላል። የምግብ ፍላጎት ከፍ ማለት ተጨማሪ ምግብ የመብላት ሁኔታዎችን ይፈጥራል። እንደዚህ አይነት ሁኔታዎች በቀላሉ ክብደትን ይጨምራሉ። ዝንጅብል ወይም ደግሞ ጂንጀር ብለን የምንጠራው በከፍተኛ ደረጃ የኮርቲሶል መጠን በሰውነታችን ላይ በከፍተኛ ደረጃ ይቀንሳል። በጣም በከፍተኛ ደረጃ። በተለይ ከስትረስ ጋር በተገናኝ የምትቸገሩ ሰዎች ዝንጅብልን ተጠቀሙ። በከፍተኛ ደረጃ ስትረስ ሆርሞኖችን በከፍተኛ ደረጃ ይቀንሳል ከሰውነታችን ላይ። ስለዚህ ከዛ ጋር ተያይዞ በቀላሉ አፒታይትን ከፍ ማድረግ የምግብ የመመገብ ፍላጎትን ከፍ ያደርጋል። ቢኮዝ ቅድም እንዳወራ ነው ማለት ነው ሰውነታችን ላይ ስትረስ ሆርሞን ከፍ ሲል ኮርቲሶል መጠን ከፍ የሚልበት ጊዜ በጣም በቀላሉ እነዚህ የካርቦሃይድሬት እና የፋት ሜታቦሊዝም ራይዝ የማድረግ ሌቭላቸው ከፍ ማለት ሁኔታዎችን ይፈጥራል። ምክንያቱም ሰውነታችን በፍጥነት ኢነርጂ ስለሚፈልግ ከስትረስ ጋር ተያይዞ ኢነርጂ ያስፈልገዋል። የኢነርጂ ከፍ ማለት ብለድ ሱገር ላይ እና ኢንሱሊን ተጽዕኖ በመፍጠር በቀላሉ የምግብ ፍላጎትን ከፍ የሚያደርግ ሁኔታዎችን በመፍጠር እነዚያ ምክንያቶችን ሊፈጥር ይችላል። ስለዚህ እንዴት ነው ዝንጅብልን በመጠቀም ሆዳችን አካባቢ ላይ ያለውን በውርጭ ማጥፋት ምንችለው ስቦች ማጥፋት ምንችለው ስንል የሚያስፈልገን ከሶስት እስከ አራት ኩባያ ውሃ ያስፈልገናል። ከዛ ውጪ ሁለት ኢንች የሆነ ወይም ደግሞ በሴንቲሜትር ሁለት ሲባዛ በሁለት ነጥብ አምስት ማለት ነው ሁለት ኢንች የሆነ የተላጠ ተልጦ ከላይ ተልጦ ቆዳው ተልጦ ተዘጋጅቶ በትክክል የተዘጋጀ ሁለት ኢንች የሚሆነው ወይም ደግሞ በሴንቲሜትር ካስፈለገ ሁለትን በሁለት ነጥብ አምስት ማባዛት ነው። ያን የሚያክል ሴንቲሜትር የሚያክል ጂንጀር ያስፈልገናል። ደን ቱ ካፕ ኦፍ ቱ ወይም ደግሞ ትሪ ካፕ ኦፍ ሶስት ወይም ደግሞ አራት ትሪ ወይም ፎር ካፕ ኦፍ ወተር ያስፈልገናል፣ ውሃ ያስፈልገናል። ከዛ ውጭ ሁለት ኢንች የሆነ ጂንጀር ያስፈልገናል። ከዛ ውጭ ውሃውን ማፍላት ያስፈልጋል። ደን ቦይልድ ማድረግ ያስፈልጋል ውሃውን። ይሄኛውን ከሶስት እስከ አራት ካፑን ብርጭቆ ወይም ደግሞ ኩባያ ውሃውን ማፍላት ከፈላችሁ በኋላ ዝንጅብሉን ቀጥታ እዛ የፈላ ውሃል በደንብ ከፈላ በኋላ ቀጥታ ዝንጅብሉን ታስገቡትና የተለጦ የተዘጋጀውን ታስገቡትና ትዘጉታላችሁ። ዘግታችሁ እስከ አምስት ደቂቃ ትጠብቁታላችሁ። እስከ አምስት ደቂቃ ከጠበቃችሁ በኋላ ውሃውን ማጥለል። ያጠለላችሁትን ውሃ ሙቁንም ቀዝቃዛውንም መጠቀም ይቻላል በሚከተለው መንገድ። የመጀመሪያ ጥዋት ላይ ከቁርስ በፊት አንድ ብርጭቆ ያዘጋጃችሁትን ውሃ መጠቀም። ይህን ውሃ ስትጠቀሙ ጣዕሙ የሚከብዳችሁ ከሆነ የተወሰነች ተፈጥሯዊ ማር፣ ኦርጋኒክ የሆነ ማር ሀኒ መጠቀም ይቻላል። ከዛ ውጪ ሌመን እና ኦሬንጅ መጠቀም ይቻላል። ብርቱካን ወይም ደግሞ ትንሽዬ ሎሚ መጠቀም ይቻላል። የተወሰነ ሳይበዛ የተወሰነ መጠቀም ይቻላል ጣዕሙ የሚያስቸግር ከሆነ። ይሄኛውን ከቁርስ በፊት ጠዋት ላይ አንድ ብርጭቆ መጠቀም። ከዛ በኋላ ምሳ እራት ስትመገቡ ከምሳ ከእራት በፊት ከ15 ከ20 ደቂቃ በፊት አንዳንድ ብርጭቆ መጠቀም። በእርግጠኝነት በተወሰነ ቀናት ውስጥ ከፍተኛ ለውጥ ታያላችሁ። በነገርኳችሁ መሰረት ማዘጋጀት፣ በነገርኳችሁ መሰረት መጠቀም በከፍተኛ ደረጃ ከፍተኛ ለውጥ ማየት ትችላላችሁ። ቅድም ከተቀስኩት ጋር በተገናኘ ሰዎች ላይ የተፈጠረውን እዚህ ሆድ አካባቢ ላይ የተፈጠሩትን ስቦች በከፍተኛ ደረጃ የማቃጠል አቅም አለው። በተሻለ ሁኔታ ሜታቦሊዝምን ከፍ ማድረግ፣ ፋቶች በርን እንዲሆኑ፣ አላስፈላጊ ፋቶች በርን እንዲሆኑ፣ ካሎሪዎች በቀላሉ ምንጠቀም ኢቨን ከምግብ አንጻር እንኳን አፒታይትን በመዝጋት የተወሰነ ምግብ በመመገብ ሜታቦሊዝምን ከፍ ማድረግ ከሰውነታችን ላይ አላስፈላጊ ፋቶችን
በበርን በማድረግ የተወሰነ ምግብ እንድትመገቡ ማድረግ አፒታይትን በመዝጋት ማለት ነው። አፒታይትን በመዝጋት ትንሽ የምግብ እንድትመገቡ ማድረግ በተሻለ ሁኔታ ክብደት የመቀነስ ሁኔታውን ያግዛችኋል። ቀደም ብያለሁ ሜታቦሊዝምን ከፍ ያደርጋል፣ ፋትንም በርን ያደርጋል። በከፍተኛ ደረጃ በጥቂት ቀናት ውስጥ ለውጥን ታዩበታላችሁ ማለት ነው። በተጠቀሙት ዘለቄታዊ መፍትሄዎችን ታገኙበታላችሁ። ይህን ቪዲዮ ሼር በማድረግ ሌሎችም ሰዎች እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ። ባይ።